ሀይ ጋይስ ዌልካም ባክ ዲስ ኢዝ ዮሐንስ እና ወደ ዛሬ ቱቶሪያላችን ስንገባ ኤችቲኤምኤል ፕራክቲካል እንጀምራለን ማለት ነው። ዮሐንን የኢፒቲ የሆነ የምትከታተሉት የምትወዱት የእናንተ ነት። ወደ ዛሬ ፕሮግራማችን ስንገባ ቱቶሪያል ስጀምሮ ማወቅ ያለባቸው ነገር ምንድን ነው? በመጀመሪያ ዚስ ኦንሊ ፎር አብሶሉት ቢግነርስ ኢን ዲስ ሴሽን ዊ ዊል ሲ ዘ ቤዚክስ ኦፍ ኤችቲኤምኤል ኤንድ ዊል ትራይ ቱ ከቨር አድቫንስ ኦን ደም ያው እነሱ ላይ አድርጌ እሰራለሁ ከዚህ በሚቀጥሉት ላይ ማለት ነው። እና ጀስት ዶንት ፎርጌት ሰብስክራይብ ማይ ቻናል ቢ ፋሚሊ ቴንክ ሶ ማች። እና አውትላይን አለ አንድ አምስት የሚያሉ ቻፕተሮች አሉን። አውር ፈርስት ቻፕተር ኢዝ አባውት ዋትስ ኤችቲኤምኤል ኢዝ። እና የመጀመሪያው ቻፕተራችን የሚለው ቻፕተር ዋን ሁለት ለርኒንግ አውትካሞች አሉት። የመጀመሪያው ኤችቲኤምኤል ማለት ምን ማለት ነው? ኤችቲኤምኤል ምን አይነት ጥቅም አለው የሚለው ነው ማለት ነው የምናየው። ከዚያ ሲቀጥል ደግሞ ቻፕተር ቱ ላይ ኤችቲኤምኤል ታግስ ኤን አትሪቢዩትስ፣ ከዚያ በኋላ ዋት ኢዝ ታግ ዋት ኢዝ አትሪቢዩት ን ሀው ዘ ዌይ ዩዝ ደም የሚለውን ነገር ፕራክቲካል የምናይ ይሆናል። ይህን ዘን ሶስተኛው ቻፕተር ላይ ኤችቲኤምኤል ለመስራት ምን ያስፈልጉናል፣ የሚያስፈልጉንን ማቴሪያሎች እናሟላለን። ከዛ ደግሞ ኤችቲኤምኤል ፕራክቲካል እንጀምራለን ማለት ነው። ተከታተሉ። ከዚያ የሚቀጥለው ደግሞ ቻፕተራችን ምንድን ነው? ቻፕተር ፎር ኤችቲኤምኤል ታጎችን እናያለን ማለት ነው። ኢሜጅ ታግ እናያለን፣ ቴብል ታግ እናያለን፣ ሊስት ታግ፣ ፎርም ታግ እና ስክሪፕት ታግ እናያለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። ወደ ዛሬ ክላስ እንገባለን ማለት ነው። ቻፕተር ዋን አወር ፈርስት ክላስ። ኦኬ ዋት ኢዝ ኤችቲኤምኤል? ኤችቲኤምኤል ስታንድስ ፎር ሃይፐር ቴክስት ማርክአፕ ላንጉጅ። ኤችቲኤምኤል ስታንድ የሚያደርገው ሃይፐር ቴክስት ማርክአፕ ላንጉጅ አብሪቬሽን ነው ማለት ነው። ኢት ኢዝ አብሪቬትድ ወርድ እና ያ ማለት ሃይፐር ቴክስት ማርክአፕ ላንጉጅ። ከዚያ ሲቀጥል ደግሞ ሃይፐር ማለት ምን ማለት ነው ብለን ስንል ኤችቲኤምኤል ስንል ምን ማለት ነው፣ ሃይፐር ማለት ምን ማለት ነው ብለን ስንል ሃይፐር ዊች ዲክሌርስ ዘ ሊንኪንግ ኦፍ ዘ ፔጅ። ያ ማለት ሃይፐር የምንለው የዌብሳይቶችን ሊንክ ነው ማለት ነው። አሁን ለምሳሌ እዚህ ጋር ይሄ አንድ ዌብ ነው እንበል። ከዚያ ሲቀጥል እዚህ ጋር ሊንኮች አሉት እንደምታዩት። አሁን ሆቨር ሳደርግ ከለሮቹ የሚቀየሩት ሊንኬጆች ናቸው። አሁን ለምሳሌ ይህን ክሊክ በማድረግ ሰዓት ሲኒስተር የሚል ፔጅ ውስጥ ሪዳይሬክት ይደረግልኛል ማለት ነው። ዲፓርትመንት በሚሄድ ሰዓት ዲፓርትመንት እንደምታዩት፣ ኮርስ ኮርስ። ይሄ ማለት ሃይፐር የምንለው ዲክሌር የሚያደርገው ይህንን ነው ማለት ነው። ኤችቲኤምኤል ዊች ሚንስ ኤችቲኤምኤል ኢን ዌብሳይት ዊች ኢዝ ሊንክድ ኢች አዘር ባይ ሃይፐርሊንክ ዊዝ ሃይፐር ቴክስት ማለት ነው። ያ ማለት እነዚህ ሃይፐር ሊንኮች ናቸው። ያው ዊዝ ሃይፐር ቴክስት ማለት ነው። ሃይፐር ቴክስት አላቸው። ዲፓርትመንት ሲሆን ዲፓርትመንት የሚል ሃይፐር ሊንክ አለ። ስለዚህ ወደ ዲፓርትመንት ፔጅ ሪዳይሬክት ያደርግልናል ማለት ነው። ዳትስ ዋት አክቹዋል ሚኒንግ ኦፍ እንደዛ እንዳ ማለት ነው። ከዚያ ሲቀጥል ደግሞ ማርክአፕ ኦልሶ ቴላስ አባውት ታክስ። ያ ማለት ሶሪ ኤችቲኤምኤል ማርክአፕ ስንል ኤችቲኤምኤል ማርክአፕ ላንጉጅ ነው ስንል ያ ማለት ኤችቲኤምኤል ኮድ ስናደርግ በደንብ እናያለን ማርክድ አፕ ነው ማለት። ፕራክቲካል ያሳያችሁ ሚላ ስናይ አሁን ለምሳሌ ኤችቲኤምኤል ማርክአፕ የምንለው ይሄ አሁን ለምሳሌ እዚች ጋ ኤችቲኤምኤል ዶክመንት በሚል ይጀምራል። ኤችቲኤምኤል እዚች ጋ ስታርት አለ፣ እዚች ጋ ደግሞ ሶሪ እዚች ጋ ኤችቲኤምኤል ስታርት አለ፣ ኤችቲኤምኤል ኢንድ አለ ማለት ነው። ስለዚህ ኤችቲኤምኤል በሚባል ታግ ማርክ ይደረጋል ማለት ነው፣ ኤችቲኤምኤል ኮንተንታችን ማለት ነው። ከዚያ ሲቀጥል እዚች ጋ እንደምታየው ሄድ ላይ ያሉ ኮንተንቶች ሄድ በሚባል ታግ ማርክ ተደርገዋል ማለት ነው። ስለዚህ ማርክአፕ ብለን የምንለው አክቹዋሊ ይሄንን ነው ማለት ነው። ኤችቲኤምኤል ማርክአፕ ላንጉጅ ነው ብለን የምንልበት ሪዝን ማለት ነው። እና እስካሁን ባለው ላይ ጥያቄ ካላችሁ ኮመንት አድርጉልኝ በኮመንት መስጫው ላይ፣ ያው ሪፕላይ መልስ እሰጣችኋለሁ። እና ያው እንደወደዳችሁ ተስፋ አደርጋለሁ። ወደ ቀጣዩ ስንገባ ዋይ ዊ ኒድ ኤችቲኤምኤል ነው። HTML is front-end developer tool. ያ ማለት HTML የምንጠቀመው ለፍሮንት ኢንድ ነው። አሁን ለምሳሌ
አሁን ለምሳሌ እዚች ጋር እንደምታዩት አንድ ዌብሳይት ከፋንክሽናሊቲ ውጪ ዲዛይን ነው አለ። አሁን ለምሳሌ እዚች ጋር የእነዚህ በተኖቹ ይችኛዋ ቦርድ አቀማመጧ እዚች ጋር እንደምታዩት ሜኑ ባር አለ ምናምን፣ ይህ ሁሉ ነገር ዲዛይን የሚደረገው በፍሮንቲንድ ዲቭ ነው ማለት ነው። እና ፍሮንቲንድ ስንል ምን ማለታችን ነው? ያው የዲዛይኒንግ ባለሙያ ናቸው ማለት ነው። ዌብሳይት ዲዛይነሮች እነሱ ነው ማለት ነው። አክቹዋሊ ፎከስ የሚያደርገው ወይም ኤችቲኤምኤል ቢልድ የተዘጋጀው ኤችቲኤምኤልን ዲቨሎፕ ለሚያደርጉ ሰዎች ናቸው፣ ወይም ፍሮንቲንድ ዲቨሎፐሮች ማለት ነው። እና ኢን ዊች ዊ ካን ሜክ ኮንተንትስ ፎር አወር ዌብሳይት፣ ያ ማለት የዌባችንን ኮንተንት በዛ ነው ማለት ነው ሜክ የምናደርገው፣ በኤችቲኤምኤል ነው ኮድ የምናደርገው የዌብሳይታችንን ማለት ነው። ይሄ ሊንክ ነው፣ ኤችቲኤምኤል ነው እንትኑ። አሁን ለምሳሌ እንደዚህ አድርገን ሶርስ ኮዱን ማየት እንችላለን። እዚህ ጋር አሁን እዚህ ጋር ቪው ሶርስ ኮድ የሚላል። አሁን ለምሳሌ ዲስ ኢዝ ኤችቲኤምኤላችን ይሄ ነው ማለት ነው። እና ስለዚህ እንደዚህ አይነት ማርካፕ አለው። ይሄንን ወደዚህኛው እንዲህ ያማረ አይነት ዲዛይን እንዲኖረው ወይም በስራ ስትራክቸር እንዲሆን ደግሞ የሚሰራበት ሲሲስ የሚባል አለ። ኤችቲኤምኤል ስንጨርስ እናየዋለን። እና ከዚያ ሲቀጥል ኤችቲኤምኤል ያው እንደዚህ ነው ማለት ነው ኮድ የምናደርገው። ኤችቲኤምኤል ሃይፐር ቴክስት ማርካፕ ላንጉጅ ነው ማለት ነው። አይ ዊሽ ሃይፐር ቴክስት ማርካፕ ላንጉጅ ምን ማለት እንደሆነ ፐርፌክት ሊገባችኋል ብዬ ተስፋ አደርጋለሁ። ከዚያ ሲቀጥል ደግሞ በኤችቲኤምኤል ተጠቅመን ምን ምን መስራት እንችላለን የሚለውን ስናይ ፓራግራፎችን መስራት እንችላለን፣ ቴብሎችን መስራት እንችላለን፣ ፎርሞችን፣ ፎንት፣ ቪዲዮ፣ አውዲዮ፣ ሊስቶችን እና ሌሎችን ብዙ ነገር ላይክ ማፕ ሊኖር ይችላል። ብቻ በጣም ብዙ ነገር መስራት እንችላለን ማለት ነው። ያው ፕራክቲካሊ እናየዋለን። ኦኬ ቻፕተር ቱ ዶክመንቴ ላይ የቁጥር ስህተት አለ። ቻፕተር ቱ ላይ ስናይ ምን አለ? ኤችቲኤምኤል ታግ አለ ማለት ነው። እና ኤችቲኤምኤል ታግ ማለት ምን ማለት ነው ስንል ኤችቲኤምኤል ታግ ኢዝ ላይክ ወርድ which define how the html content is displayed or the html content format ማለት ነው። ያ ማለት የhtml ኮንታክታችን ፎርማቱን ኮንቱን። አሁን እዚህ ጋር እንደምታዩት እዚህ ጋር ሄደር አለ፣ እዚህ ጋር ደግሞ ናቪጌሽን አለ፣ ናቪጌተሮች አሉ። እዚህ ጋር እንደምታዩት ፎርም አለ፣ እዚህ ጋር ፓነል አለ፣ እዚህ ጋር በተን አለ። እና ኢሜል ታግ የምንለው HTML እንዴት ዲስፕሌይ መደረግ አለበት ወይም ደግሞ ምን አይነት ፎርማት ይኖራቸው HTML ላይ ያሉ ኮንተንቶቹን ማለት ነው፣ በምን አይነት መንገድ ዲስፕሌይ ይደረገው፣ ምን አይነት ፎርማት ይኖራቸው የሚለውን፣ ምን አይነት ታይፕ ይኖራቸው፣ ኢቨን ፋንክሽናሊቲያቸውን ኢንክሉድ አድርጎ ማለት ነው። ያንን ነው ማለት ነው ዲፋይን የሚያደርግልን። and we use tag to mark up our HTML ይቅርታ እና HTMLችንን ማርካፕ ለማድረግ ቅድም እንዳየነው እዚች ጋር ለምሳሌ ማርካፕ አለ፣ ሄድ ብለን እዚች ጋር ሄድ እንላለን። ስለዚህ እዚች ጋር ማርካፕ ላንጉጅ ነው ቅድም እንዳልነው። ኤችቲኤምኤላችንን ማርካፕ ለማድረግ ኤችቲኤምኤል ላይ ያሉ ኮንተንታችንንም ለማርካፕ አድርገን ነው የምንጠቀመው ማለት ነው። ኤችቲኤምኤል ማርካፕ ላንጉጅ ነው። ስለዚህ ኤችቲኤምኤል ለመስራት ማርካፕ ሊኖረን ይገባል ማለት ነው። ስለዚህ ያንን ማርካፕ በታግ ነው ማለት ነው የምንሰራው። HTML tag goes main content. HTML content got main content ሲል ምን ለማለት ተፈልጎ ነው? HTML ታጎች ታይፕ አላቸው፣ ኦፕኒንግ እና ክሎዚንግ እና ደግሞ አንክሎዝድ የሚባሉ አይነት ታጎች አሉ ማለት ነው። ያ ማለት ኤግዛምፕል ሳሳያችሁ H1 this is heading 1 ከዛ
አሁን እዚህ ጋር እንደምታዩት ዲስ ኢዝ ሄዲንግ ዋን እና ዲስ ኢዝ ማለት ኢሜል ያስቀምጥኩላችሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ኤችቲኤምኤል ታጋችን ተከፍቷል። እዚህ ጋር ደግሞ ታጋችን ተዘግቷል ማለት ነው። እዚህ ጋር ደግሞ እንደምታዩት ሙሉ አንድ ታግ ውስጥ ነው ማለት ነው ያለው። ምንም ከታጉ በኋላ ኦፕን እናደርገዋለን። ዘን ክሎዝ የሚባል ሳፍ የለውም ማለት ነው። እንደምታዩት አትሪቢቶች አሉት። አትሪቢቶች ምን ማለት እንደሆኑ እናያለን በቀጣይ ቻፕተራችን ማለት ነው። እና ይህን ይመስላል ኦፕኒንግ እና ክሎዝድ ታግ እና ኦፕኒንግ ኤንድ ክሎዚንግ ታግ ስንል ይህን ማለታችን ነው ማለት ነው። እና ኤንድ ዴይ አር ዩዝድ ቱ ክሪኤት ኤችቲኤምኤል ዶክመንትስ ሌላ ምንም ስታፍ የላቸውም። እና ብራውዘር ሪድ ሲያደርጋቸው ደግሞ ብራውዘር ቶፕ ቱ ቦተም ራይት ቱ ሌፍት ነው ማለት ነው የሚያነበው። ለምሳሌ ኤችቲኤምኤል ሲነበብ ከዚህ ወደ ታች ሲሆን ከዚያ ሲቀጥል ደግሞ እንዲህ እያደረገ ነው ማለት ነው፣ ቼክ እያደረገ የሚወርደው ማለት ነው። እና ያው ቤዚኩን ያው ብታውቁት አድቫንስድ ነው ማለት ነው። ኦል ኤችቲኤምኤል ታግስ መስት ቢ ኢንክሎዝድ ዊዝ ግሬተር ዛን ሌዛን ሲምቦል ማለት ነው። በግሬተር ዛን እና በሌዛን ሲምቦል ኢንክሎዝ መደረግ አለባቸው ግዴታ ማለት ነው። ኤቭሪ ታክስ ፐርፎርምስ ዲፍረንት ታስክስ እንደነገርኳችሁም ፕራክቲካሊም እንዳየነው ነው። እዚች ጋር ኤች ዋን ታግ ሄዲንግ ሰራንበት፣ እዚች ጋር ደግሞ ኢሜጅ ታግ የየራሳቸው የሆነ ፋንክሽናሊቲ ያላቸው ማለት ነው ሁሉም። እዛ ያው በሚቀጥለው ቻፕተራችን የምናየው የሚሆነው አትሪቢዩትስ ነው ማለት ነው። አብራችን ስለነበራችሁ አመሰግናለሁ። ቻናሌን ሳብስክራይብ ያላደረጋችሁ ዶንት ፎርጌት ሳብስክራይብ መቻናል። ከዛ ሲቀጥል ደግሞ ኮመንት አድርጉልኝ መስተካከል አለበት የምትሉትን ነገር። ያው ቀጣይ አንድ ቪዲዮ ይዤላችሁ ቀርባለሁ። ባይ ባይ። ዲስ ኢዝ ዮሃ ፍሮም ኢትዮ ፕሮግራመርስ ቲዩብ። ባይ ባይ። ሚስ ዩ።